sababan wagan tasabsab edo naftanaw beltara marab bemis barest yemetan leba alle mahbalaw urom mayraba odam bandanu yemetaw talat demsesasadak deblebo basat nan tagerk yeshetaw leba zar ya 4 kilo mamtan leba embi balwallo embi balwandar mangestay honam yefaran jashkar embi balshwa embi balwajam aparra balaw yanfara salam embi baldase embi balambo elat metetwal yatafa kabo esatna jed alama honkin zamta hasayem yek masken dehen yek masken dehen yek masandro atalto manges yellam sandro yellam sandro yellam sandro በግድ ባለበትን ብድግ ብድግ ወደፊት ወደኋላ እንዳይነሳ አንድ ይምጣ ብድግ እጅ አይወዛወዝ ብድግ ብድግ ወደፊት ብድግ እንደምን አሪፍ ነው ብድግ ይነሳ ይኸው ይሄ ወደፊት ብድግ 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 ድምጽ ያለው ከፍ አድርጎ ከፍ ይመጣ ነው አሳሩ ከኋላ ዙር ሰልፈኛ ወደፊት ሂድ ከኋላ ዙር ሰልፈኛ ወደፊት ሂድ ወራስኒ አሳሩ አግግ ባለበት ህድ ወደፊት ብልግ ብልግ እንጠንጣ አግግ አታገርክ የሸጠው ሌባ ዛሬ 4 ኪሎ ማምጣን ሊገባ እምቢ በል ወሎ እምቢ በል ወንደር መንግስት አይሆንም የፈረንጅ አሽከር እምቢ በል ሸዋ እምቢ በል ጎጃም አባረ በለው ያንጸረ ሰላም እምቢ በል ደሴ እምቢ በል አምቦ ጠላት መጥቷል ያጠፋ ከቦ እሳትና ጀድ አለመ ሆንክን ሰምተህ አሳየው ይህ መስክን ደክን ይህ መስክን ደክን ይህ መሰንድሮ አጣልቶ መንገስ የለም ዘንድሮ የለም ዘንድሮ የለም ዘንድሮ ጃኖበል ክተት ጃኖበል ክተት ኦበል አንድ ላይ ክተት በጋራ የታት ነታለው የባንዳን ሴራ እንደ ገብርዬ እንደ ጃገማ በርበሩን ይዘ አናገውማ ልክ እንደ በላይ እንደ ቴድሮስ አባረ በለው መሸጉ ድረስ ክተት ወልቃይት ክተት አማራ እንደ አያቶች ታሪክ ከንስራ ክተት ራያ ክተት ያገር ሰው የአባት ከመሬት የወና ለማችን ማለት ነው። ስለዚህ ስልጣና መሰለጥ ነው አሽባሪው ተነግኝ ባልጉድን አገራችን ይበተበተና ይረብሽ ስለላለ መላ ኢትዮጵያን እንትን በርበር ሰዎች ወንድማማች የተማማች ስለሆን እነሱም ባንድ ሆነን በቃ ሰላማችን ይዘን እናት ኢትዮጵያን ለማስከበርና ወደ ተሻለ ህይወት ወደ ድገት እንዳደጉ ሀገሮች ለመሆን በቃ ተስፋ ሰንቀን የመጣ ነው እዚህ ጋር እናት ማለት ኢትዮጵያ ማለት እናት ናት እናት ማለት ደም ደም ማለት ስለሆነች እናት ኢትዮጵያ ስትነካ አኛም ያው ስለማኖድ አግራችን በቃ ሰላሙን ለማስከበር ቆርጠን ተነስተናል ማለት ነው። እሺ ለወጣቱ ማስተላልፍ መልእክት ማለት ነው አግራችን ኢትዮጵያ በጣም ስለተወረረችና በጣም የከፋ ችግር ላይ ስለሆነች አግራችን ተታደግ ኑ ሰላማን እናስከብር ወጠን ንግባ ያለውን ነገር ወደ ተሻለ መንገድ እንድንሄድ እንተባብረን እንሰራ ማለት ለቤ መልእክቴን አስተላልፋለሁ። እናንተ አግራችን የሸጠው ሌባ ዛሬ 4 ኪሎ ማምጣን ንግባ እምቢ በል ወሎ እምቢ በል ወንደር ነጭ ባላለሁ እዚህ ስልጣና የሚወስደው የሀገር የሰላም እና ጸጥታ ለማስከበር ሲሆን በሀገራችን ስንኖር በሰላም እንድንኖር እንፈልጋለን። እኔ ለሴቶችም ለወጣቶች ለሁሉም የማስተላልፈው ነገር ሀገራችንን ጸጥታ ሰላም ለማስከበር ያው እንዲያግዙ እንድንተጋገዝ ማስተላለፍ እፈልጋለሁ። እምቢ በል ሸዋ እምቢ በል ጎጃም አባረ በለው ያንጸረ ሰላም እምቢ
ይበል ደሴ እምቢ በላምቦ ላት መጥቷል ያጠፋ ከቦ ሳጅን ደጀኒ ካሴ የሽዎች መቅላሙ ቀበሌ ውስጥ በክልልም ጎረደም የክተጥል ድርጅት ጋር ተያይዞ እኛ ወጣቱን ቢያንስ አሰልጥነን ትጥቀለት ቁን ይያዙ ትጥቀለለው ደግሞ ከኛ ጎል ሆኖ በአማራ ክልል የተቀኑን ለጥላሸት ለመከላከል ወጣቱን ወንድ በመሰነቅ ነገም ከነገም ቀጥልን የለተሻለ ወጣት ከመጣልን ሳናቋርጥ እንደምንቀጥል ከመንግስቱ ያው ተልኮ እንደማንጠብቅ ትናንትም ከትናንት ወዲያም ስንሰጥ ስንወያይ በሚንቸዋ አገባ መንግስት ከላከለከን ካልካላከን ግን ከአገራችን የጸጥታና ከመከላከያና ከልዩ ኃይላችን ጋር ከፖሊስ ጋር የሆነ አገራችን መጠበቃለብን በሚል ወኒ ሰንቆ ወጣቱ እየሰራል እኛም ለወጣቱ እየቀሰቀስንና ያሰለጥን ቀጣይኛ በሚንቸው ያህል እኛ ሰጥነው ከቻን ይዘን ወደ ግንባር እየገባን መዋጋት እንዳለብን ወኒ ሰንቀን እየሰራን ያለው እኛ ወጣቱና ለአካባቢው ማህበረሰብ እናሳልፎ ምንም ሳይፈራ ምንም ሳይጨነቅ ወጣቱም ሽማግሌውም ከቻለ በውጊያ ካልቻለ ደግሞ ድጋፍ ያደርጋ አይዟችሁ አለናችሁ ይያለ በጾለትም በሚቸው አግባብ ረሰውም ያወያይ መረጃ እየሰበሰበ ለኛ ያሉ መረጃዎች ሰጠ ቀጣይም እንዲያብረታታና ረሰው ከጎናችሁ ሆኖ አይዟችሁ ምንም ማለት እናሳልፍ አጠናው ያቀልጥ ጓደኝ ያሰናሳው ቆቀው